ሰላም ቤት ናችሁ ደህና ዋላችሁ ወይ ያገሬ ልጆች እንኳን ደህና መጣችሁ ሄሎ ጅጅጋ ዩቲዩብ ቻናል ዛሬ የማሳያችሁ ስጠቀልል አሳይቻችኋለሁ ማለት ዚግዛግ አጠቃለል ይሄኛው እንደዚህ ይሄው እንደዚህ ይሄው እንደዚህ አርጌ አራቱን በቀዩ በዚህ ጠቅልየዋለሁ ይሄኛው ደግሞ በፒኖዋ ያው ብሮድ ሴት ልከዋለሁኝ እና ልክ የቡዚየን አይነት ማለት ነው ፋሽኑ አሁን እንሰራለን ያውን ፈትቼው ነው እና በጥሬዋለሁ ከዚህ ጀምራለሁ ይሄ በይሄኛው ብሮድ ይሄኛው በፒኖ አይተቀለልኩት ነው ይሄኛው ብሮድ ሴት ነው ከዛ ኦኬ በዚህ ሻሪ ለጀመርኩት በዚህ ሄዳለሁኝ ኮም ያረኩ ሄዳለሁ ቮሊዩም እንዲኖረው ልክ እንደሷ እንደዚህ አረጋዋለሁ በተቀለልኩት ሳይዝ ማለት ነው ይሄኛውን በዚህ በኩል ስለተቀለልኩኝ እንደዚህ ይሄኛውን እንደዚህ ጫፉቲንሽ ደርቋን ከዛ ይሄን ደግሞ የፍለፊቱን ከዚህ ነው የጀመርኩት ስለዚህ ከስር ነው የምጀምረው ማለት ነው ከዚህ ከፍለፊት ሳይሆን ከጠለቀለልኩት ስር ነው ማረገው ከዛ እንዲያረኩኝ ትንሽ ስሙዝ አረጋዋለሁ አሁን ልክ እንደሷ እዚህ ጋር በድግ ማለት አለበት የፊት ለፊቱ ከዚህ ጋር መጀመሪያ ሳይሆን ይሄኛው በመጽሐፍ ማሳያ እያልኩ አስገባዋለሁ ወደ መሃል ያለው በጣም ብድግ ስላለ ብድግ ማድረግ አለብኝ እሷ እዚህ ጋር ብድግ ብሏል እዚህ ጋር ግን ስሙዝ ይሆናል እናስተካክለው ቦታ እናስተካክላለን ድግ የሚልበት ቦታ ድግ እናደርገዋለን
ለራሴ ስለሆነ እሱ ኦኬ በጥርሴን ባረከው ለሰው ሲሆን አላረገም በጥፍሬንም አረገው ማስተካከል ያለበትም ማስተካከል ነው። በድግ ማረክ ከፈለኩኝ ትንሽ በድግ አረጋዋለሁ እንደዚህ ያረው። ነብሷን ይማርና ቆንጆ ቢስሪ ያላት በዛን ጊዜ ፌመስ ነበረች ከሴቶች እሷ ናት ነምበር 1 የቀሩት ግን ያ ወንዶች ነበሩ በሷ ዘመን ማለት ነው። አለባበሷም በጣም ቆንጆ ነበር በሷ ዘመን ያለው እና በጣም ነው የጻፉላት ታሪኳን በሰዓት ምትጠቀም ልክ እንዴት ተዘጋጅታ ራሷ አድርጋ መኪናዋን ጠብቃ ኦር ደሞ ስራዋ ስትሄድ አንድ ቀን አሳልፋት ታቅም ይባላል። እንደገና በጣም ደግ ነበረች ይባላልም ዘፈን ነምበር 1 ናት ዘመናዊ በጊዜው ያነቃቃሽ ዘመናዊ ሴት ናት። ብዙዬ ታሪኳ እንደተጻፈላት እና እንዳውም ከኢሮፕና ከአሜሪካን ስታይሎች ጋር ተመሳሳይ እንትን ያላት ተብሎ ነው ያሏት እና ፌመስ ነበረች። ሙዚቃዋም በጣም ተደናቂ ነምበር 1 በኢትዮጵያ ውስጥ እና ደግም እንደነበረች በተለይ ባልቤቷ በደንብ ነው የሚያወራው ስለ ደግነቷ ሰው ሁላ ህዝቡ እና ስሟ ቡዝዬ ሳይሆን የሚሏት ቡዝነሽ ሳይሆን ቡዝዬ ነው የሚሏት። እንደውም ምንድነው ኃይለ ስላሴም በጣም እንትን ይሏት ነበር ይባላል። ቆንጆ የወደዋት ነበር መንግስቱም እንደዛው መንግስቱ እንዳውም እሱም ቡዝዬ ነው የሚላት እና ቆንጆ ሂስትሪ አላት። በዛ ዘመን አለባበሷ በጣም የሚያምር ነው በጣም እንደ ህንድ ለብሳለች እንደ ድሪያ ለብሳለች የናይት ልብሶች ለብሳለች ብዙ ያውም ብላክ እንደ ዋይት ሆነ እንጂ በጣም የሚያምር አለባበስ ነው። ሀገር ልብሷን ስለብስ ግን እሷ ለየት ያለች ናት ከዚህ ጋር ጥብቅ ታረገዋለች። እንደገና እንትኑም ደግሞ ካባዋ ለየት ያለ ካባ ነው ጥቁር ካባ ነው እንዴ ብዙ ዲዛይን የለውም እዚች ጋር ብቻ ነው ያደረገችው እና በጣም መታመር ሞዴል ናት። አለባበስም ዳንስም ነምበር 1 ናት። እንደገና ዘፈንም ለኢትዮጵያ ትልቅ እንትን አድርጋ ሄደችና ይወራላታል። እንዳውም በሷ ስም ባንክ አለ አሉኝ ያላቅም ነበርና እውነትም ይገባታል። ታሪኳ ሲሰማ ከባሏም ከሰራተኞቹም ጋር ያለው እንትን ግንኙነት ቆንጆ ሂስትሪ አላት ሴት ናት ብዙዬ። በተለይ ጸጉሯን የምትፈሽ ነው እንደዚህ ብድግ አድርጋው ቆንጆ እንትን አላት። እንግዲህ ትንሽ ሞክሬ ያለሁኝ የእሷን ያህል ባይሆንም በጣም በቃ በጣም የሚገርም ነው ይሄ የዚህ ከፍታ እና እንግዲህ አሁን ትንሽ ጸጉሬ ስለደረቀ ሮር ሴት እንትን ይለዋል እና በጣም ያምራል። ያው እንዲህ ብድግ እያደረገን እንትን ይላል። እሷ ጋር ትንሽ ወደዚህ ጋር ታረገዋለች። ብዙ አይነት ነው የምትጠቀመው። እኔ ጸጉር ስታይሏን አይቼው በጣም በጣም የተለያየ እንትን ያላት በጣም ደስ የሚል ቆንጆ ፋሽን ተከታይ ናት አሉ እና በጣም ደስ የሚል ፌመስ የነበረች እንደውም እነዚህ ጋዜጠኞች ወደ 3 ጋዜጠኞች የእሷ ስም ካልጻፉ እንትን የማይላቸው ጋዜጣ የማይሸጥላቸው ይመስል ነበር የሚባል ሁልጊዜ እሷ ትለጠፍ ነበር በዛን ጊዜ ባለው ጋዜጣ ማለት። ጥላሁን አደጋ ሲደርስበት ትዝ ይለኛል ሁሉም የእሱን ስም ነበረ የሚያነሱት የነበረው ልክ እንደዛ ጋዜጣ በጣም
ይጽፉላት ነበር ይባላልና ጋዜጣው የሷ አንተን ካለው ነው በብዛት የሚገዛው ማለት ነውና ህዝብ በጣም ይወዳት ነበር አሉና ተወዶ መሞት ቀላል አይደለም መወደዱም ሳይሆን ደግሞ እሷም ባህሪያውም ዘፈኗም ፖፑላር ነው ስለናት የዘፈነችው በጣም ደስ ይላል እንደገና እኔ ፍቅር ይዞኛል ምናምን ያለችው ጮንጆ ግጥምና ከዳንስ ጋር ሰውነቷ በጣም ያምራል 50 ምናምን ሆና የሰውነቷ ቅርጽ በጣም ያምራል ለነገሩ ስለምደነስ ነው ከና ቆንጆ ሂስትሪ ነው ያላት ብዙዬ ትውልዷ ሀረር ነው ጆጎል እንደዛ ነው የሚሉት እዛ እንደተወለደች እና ቆንጆ ሂስትሪ አላት እንግዲህ ብዙዬ ነፍስሽን ማር እግዚአብሔር ጋር ነሽ ለነገሩ እና ያው እንግዲህ አንቺን ለመምሰል ሞክር ያለው እና ቆንጆ ነው እንግዲህ ይሄን ያህል ያው ሞክር ያለው እንዴ ብድግ ትንሽ ይላል የሷ እንዳ በጸጉር ማሳጃ ካረገ ነው ይሆናል ማለት ነው ከኋላ ይሄን ይመስላል ከፍለፊት ይሄንን እንግዲህ ለሷ ደግሞ አበባ ለሂሮት ነበር ለሷ ደግሞ ይሄና አበባ because ሀረር የነጋዴ አገር ነው በተለይ ሴቱ በጣም የሚንቀሳቀስ ነው ማለት ምንድነው ዘይቱን አይሸጣሉ እንጨት ይሸጣሉ ጫት ይሸጣሉ የቢዝነስ አገር ነው በተለይ ለሴቱ በጣም ተንቀሳቃሽ ስለሆነ ይሄንን በጭራሮ እና አበባ ተደርጎ እንዳው የሀረር እንትኑ እንዳትረሳ ነው እና ይሄን ይመስላል በጣም ደስ ይላል ቢዩቲፉል እሺ ደህና ሁኑልኝ ላይክ ሼር ሰብስክራይብ ማድረግ አትርሱኝ ሀገር ልብስም ልክ እንደሷ ሞክሬያለሁ ይሄ አለባበስ ትንሽ ይከብዳል የድሮ አለባበስ ነው በጣም ያምራል በጣም ነው ደስ የሚለኝ አለባበሳቸው እንትን ይላል ያምራል የድሮቹ በጣም ፕሮቶኮል ይጠብቃሉ እዚህ ጋር ፒን ያደርጋሉ እንዳውም አክስቴ ዘመዴ በጣም ጎበዝ ናት ሳታስተምረኝ ይሄንን እንዳውም እዚህ ጋር ድሮ ዘመዴ ያንቺ ነው ያንቺ ማስታወሻ ናት አንቺ ገዛሽልኝ እንደዚህ አድርጌ ፒክቸር አለኝ ማለት የሀገር ልብስ አለባበስ ማለት ነው እና እንግዲህ ይሄንን መልበስም ግን አላስተማሽ ይሄው ሞክሬ ያለሁኝ በጣም ያምራል እንግዲህ ሁሌ የድሮ ስታይል ደስ ይላል ካልቸርም ነው ደስ የሚል ካልቸር ነው ያለን ትይየም ደግሞ አይ ሪሜምበር መሶብ ጭም መሶብ ያንቺ ማስታወሻ ነው ጥጥና መሶብ አንቺ ነሽ አስተማርሽኝ እንሽ ሞክር ነበረ እንኬ ደህና ሁኑልኝ እንግዲህ ነፍሳችሁን ይማር በሰማይ ቤት ያላችሁ አይ ነው እግዚአብሔር ጋር ነው ያላችሁት አመሰግናለሁ እንግዲህ ላይክ ሼር ሰብስክራይብ ማድረግ አትርሱ